የናዝሬቱ ኢየሱስ ይሄ የተቀደሰና የተቀባ ስም የተቀራበት እቃ ሁሉ እንደሚሰራ ይታወቅ ዘንድ እግዚአብሔር አምላክ ዛሬም በጨው ይሰራል። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ከዚያም ወደ ውሃው ምንጭ ሄዶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሻለሁ፣ ከእንግዲህ ወዲያ ለሞት ምክንያት አይሆንም፣ ምሪቱንም ፍሬ እንዳትሰጥ አያደርጋትም። ይህ በመረረብን ጉዳይ ላይ በጨው የሚጸለይበት ልዩ ጊዜ የካቲት 6 እና የካቲት 8 በቢሾፍቱ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ወንደርስ ቻፕል ይካሄዳል። ከአቅም በላይ ሆኖ ያስለቀሳችሁን ነገር ሁሉ እግዚአብሔር አምላክ ሊያጣፍጠው ቀን ቆርጧል። መራራ ነገር በኢየሱስ ክርስቶስም መራራ ነገር ቤትሽ አይቀመጥም። በትዳር አንድ ሰው ሲባረክ ትዳሩ ሲሆንለት አያለሁ። የእግዚአብሔር ክብር ሲያገኘው አያለሁ። ዛሬ በጌታ በኢየሱስ ስም ይሄንን ጨው ጨምራለሁ። የውሃው ጠብታ የነካችሁ ሰዎች ለዘላለም ይሄ መራራ ነገር ከህይወታችሁ ላይ ይወጣ። ስታይ ነፍሰ ጡር ነሽ ተባልኩኝ። ነዝጊ ብዬ በሻሽን ያሰርኩላት ነዝጊ ብዬ እንዴት ሆነ ብዬ ሰዓት ፈረጠ። አሁን ግን ይኸው 7 ወሯ ነው። መውደቅ የለምን የለ። በእነዚህ ልዩ ጊዜያት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ድልድይ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።